እምዘመነ ልቋስ ሀበ ዘመነ ዮሐንስ በፍስሐ ወበሰላም እደው ክሙ ለዘይመጽእ ቅድመ ዘመን በፍስሐ ወበሰላም ያብጽሐነ ያብጽእ ክሙ ቅድመ ለዘይመጽእ ዘመን በፍስሐ ወበሰላም ያብጽሐነ ያብጽእ ክሙ ቅድመ ለዘይመጽእ ዘመን ይኩልኩሙ ለኩልነ እያለ የፖሊስ ሰራዊት የቲያትርና የሙዚቃ ክፍል ጉዞውን ወደፊት ይቀጥላል። አለበለዚያም ሰላም ለኩልኩሙ በስመ ዘመነ ዮሐንስ ወንጌላዊ ንኢ እንቁጣጣሽ ዘንበለ ዳንኪራ ዳንሳዊ ዘይሳኖ ፖሊስ ኦርኬስትራ ዝነኛዊ አቡነ ዘበሳቅ ደስታ አፍላቂ አሃዱ አንተ ካሳውን አስተዋቂ እያልን እንቀጥላለን። ከዚህ ቀጥለን ሁለት ጨዋታዎችን በተከታታይ እናቀርብላችኋለን። የመጀመሪያው ጨዋታ ባህላዊ ሙዚቃ በባህል ልብስ አሸብርቆ በዝነኛው የፖሊስ ሰራዊት ሁለተኛ ኦርኬስትራ ተጠናቆ ከንጹህ የማሮላና ከጣዝማ ማር ጋር ተደባልቆ ከመስከረም አየር ጋር ወጉና ስርዓቱን ጠብቆ እነሆ ለክብራትና ክብራን ይቀርባል። ተራውን ጠብቆ ለፍቅር ጌት የሚያፋፋ ሙዚቃ ነው የሰው ተስፋ። እስቲን በርታ እናስፋፋ መሰንቆ ክራር ዋሽን መለከት ከበሮ ልክ ነው ታዲያስ ልክ ነው ያባረረኝ ፍቅርሻ ስጣለም ቦት በዲዞኝ ባይነዩ አሳኔ አካቴልከሁን አሁን ስተርታው ሲሄድም ስራ መዳንቺን አንቺን ይያል ባይነዩ አሳኔ ትንሽ ተንፈስ በል ቶይ ፍቅር ጓዴ ምንጊዜም አንተው ነህ እስከ ለተሞቴ ባይነዩ አሳኔ ልያ